ودي چانالاتشن تكتاتيوش كا اتو كفلو تادسة غار يدرقناون قالمت ايك يا مجمريك فل باك ادامو زغجي تاتشن تكتاتلاتشو نبر اهون هلتنياون كفل يا قالمت ايك قويتا ودن نانتا ناك اربالن اندي تكتاتلو باك بروت يا قابزن چانالاتشن سبسكرايب لايك شير اندي تادرقو حساب استايت قالاتشو با كومنت مسج او بوتالي اندي تاسفرو انت ايك قالن وده كفل هلت قويتاتشن النامر علن عطو كفلو بمس احفوت لاي بتان بمياس دن قواقات عميوش كموت متر فوني تاكسال ودو هلا من لس بلو سياسبوت مني سموتال دلن ياني بلو يسبال نعم قدن قدم تقصن دارك كل قدلني أنا بلا تعصب على هوي يمي لو نجر عند قدل ليه على يوم لكن قن من دناو يا لكن زيت جلوس النجابة بيوت عشان جمر وسنن تقولوا ديلس كم يارك بزيد راس مقال لان نور نشلالن بلن وسنن مغناتهم تقل وسطنا متقابو هل انت تلاقي درجة يفلقهال بسلاموي من قد منهم ما رقا يتشالهم سلام ما يتشال ليلا مراج ما فلقه اللبن ليلا زدي ما فلقه اللبن بلن من قابو يام زدي دا مونقدي كسلاموي تقل باشا قريا اللي عمس لا يتمسرته مسرع مانجس لا يتمسرته تقول لهم هنا نعندي بالذات يقولوا ستة فنجري يندزعين ثم موت من عمن على بهوة تنتملهال فردهن متكبر لا تقولوا ستة اللي عمن متارك ولا موت من هذا اللمجن مسواة النت يسفل اللي قال لي على مسواة النت نسعة النت ما كذا جت هاي الشالم قال مسواة النت حزب النسعة موت هاي الشالم نعم بلهنا متقابو يقد لهزبو مسوات يالباتشو لهزبو قنبار قدم هونو مودك يالباتشو سووش عالو نعم ما نوني بلهزبو هنا متقابو انقلي بمسارتو يعني وان ننيا يمن نشاو انتن ناكزي قارتا يزو اندالكو بزو نقر قد منيال متقام بزو تكبب بي عملت جالو قوسي دمين يازرو الجامليش قالوا كفتني يا درك سكواد براساتنا بالت قوامنا ما ننتي ثوقو جمر ليزوني متو عملش قالوا انا بزو نغرا اسالف يالحو انا غدي سوت ينن انديت ايوتال نبل بتيقني اهتوچي يناته انتنو يناته صلوت نورو ميلوت እንግዲህ እነሱ እንደዛ ነው የሚያስቡት የነሱ ሐሳብ ነው ጥሩ ሐሳብ ነው እንደዛ ሊያስቡ ይችላሉ አሁን በቅርቡ ደግሞ አንድ አጋጣሚ ያገኘ ተገናኝተን ነበር አሁን ያባ መራር ውስጥ ካሉ ሰዎች መካከል አንዱ ያን አንድ ነገር ስንናገር አንድ የሆነ ሐሳብ ሳነሳ ሰምቶ አንተ ለእግዚአብሔር ይሁን ምስክር እንድትሆን ያስቀመጠ ሰው ነኝ ብሎኛል እንደዚህ ያስብ እንግዲህ እሱም ያስብ ያኔ ፕሮብለም የለኝም እኔ ማስበው ግን የተረፍኩት ባጋጣሚ ነው አብዛኛው የተረፍኩት ያለቀላቸው እንትኖች ካለቀላቸው አደጋዎች ውስጥ ወጥቻለሁኝ ባጋጣሚ ነው ምናልባት አንድ ሁለት ሶስት ነገሮች ይረዱኝ መስለኛል አንደኛ ፎቶግራፊ የለም አንድ ፎቶግራፍ ነበራቸው እሱን ፎቶግራፍ ያዩት አይመስለኝም እኔ በምን እንደሚፈልግ በርግጥ 1890 ሰዎች ፎቶግራፋቸው ተለጥፎ ነበር አንዱም የኔ ነበር እዛ ላይ በደንብ አይታይም አላወቁም መሰለኝ ራሳቸው ለጥፎ ራሳቸው አላወቁትም በየእንትኑ ነው በየመፈርማታ በአውቶቡስ ማቆሚያ ላይ በየቡና ቤት በየቦታው ነበር ያረጉት ያን ነገር እንደውም ባንድ አጋጣሚ አንድ አራተኛ ፖሊስ ጣቢያ አካባቢ ማዘውትርበት ቡና ቤት ነበር ባር ነበር
زال سيتنيا داريو تشولو فوتوغرافون يزورو ياسواجاچو نبر ذا سملالس اندو سيتنيا داريو قانيالچ نا ليلا غوادنيا ليلا كان سيمتا نو نو انت انت بلنا لما ناغري نغرا الله بلا لبچا وسدا يا ابروهم ييمطاو سويي بتام بتام مطفو سو نو مقدم قبليوش متتو فوتوغرافون اسايوي አሁን ስታገኙ ነገርም ብለውኛል ምናምንና ከሱ ጋር እንዳትቀጥም ምናምን አንተ ምስኪን አታቅም ምናምን ትሏለች እሱ ደግሞ እኔ ትግል አጋሬ ነው ማላሱ ሰማሁኝ ለነገሩ እዛ ቤት መሄድ ማቆሜ ነበር አብታገኘ ታሲዘኝ ነበር እንደዚህ አይነት አጋጣሚዎች አሉ አዎ እና አንዱም እንትን ይመስለኛል ያው ፎቶግራፊ አለ የትም ቦታ አለ ነበር አንድ እሱ ነው ሁለተኛ አልደረግጥም እንደፍራለሁ አልደነግጥም ነገሮች ሲመጡ ረጋ ብዬ ነው ምንድነው የሚያዋጣው መንገድ በዚህ በዛ ምናምን ብዬ ያንን መንገድ እንትን አረጋለሁ ምናልባት ያ ረድቶ ሊሆን ይችላል እንግዲህ ምለን ያላቆም እንግዲህ ይሄ ነው ብዬ ትክክለኛው መልስ ልሰጥህ አልችልም ግን እነኚህ ሁኔታዎች ነበሩ ብዬ ነው ባጭሩ ልናገር የምችለው ምናልባት እርሶ ሰምተውት ይሁን አይሁን አላቅም ምናልባት ሐሜት አሉባልታዎችንም እዚህ ማንሳት ተገቢ ላይሆን ይችላል ነገር ግን የርሶ ስም እየተጠቀሰ ስለሆነ የሚነሳው ምናልባት ነገሮቹን ክሊር ለማድረግ ያክል ከሚነሱት መካከል የተወሰኑት ነገር ባነሳ ቀርም ይሎት አይመስለኝም ፕሊዝ ለምሳሌ አቶ ክፍሉ ሞትን ፊት ለፊት የተጋፈጡ ስላል ነበር እየተጋፈጡ ስላል ነበር ነው ሞትን ይሸሹ ነበር በተለይ ሞት ያለባቸው አጋጣሚዎች ላይ ከፊት ለፊት አይሆኑም ለዛ ነው በህይወት እዚህ ድረስ የቆዩት ሜል ይነሳል አንደኛው ይሄ ነው የሚያቁን ሰዎች እንደዛ ሊሉ አይችሉም አንደኛ ሞትን መጋፈጥ ማለት ምን ማለት ነው እሱ ሞት እንዳይመጣማ አንደርጋውን ደፍተናል በህቡ መስራት ጀምረናል ህይወታችንን ለተወሰነ ጊዜም ቢሆን ለማቆየትና ለትግሉ ለመጥቀም ሁለተኛ አንደርጋውን ስንገባ ራሳችንን ሙሉ በሙሉ ቀይረን ነው አንደርጋውን እንደቀመጠው አንድ ነገር እንኳን ልንገር እኔን እዛ አንደርጋውን በነበርኩ ጊዜ እኔን ብታገኘኝ መንገድ ላይ ለማወቅ ያስቸግራል ምክንያቱም የተቀዳደረ ልብስ ነው የምለብሰው አንዳንድ ጊዜም ቤንዚን ምናምን ናፍጣ ምናምን የተቀባም ልብስም ልለብስ እችላለሁ እንደ ጋራጅ ሰራተኛ ሙስሊምም ሆኜ ልንቀሳቀስ እችላለሁ አንድስ ነገር ልንገር ወደ ጎንደር ሞት ስወጣ ወደ ጎንደር ነበር ሞት አይነ በጎንደር በኩል ነበር ወጣሁት የሙስሊም ቆብ አድርጌያለሁኝ የመታወቂያ እንትኔም መሐመድ አደም ነው የሚባለው ያስኩት መታወቂያ መሐመድ አደም ተብዬ ነው የምንቀሳቀሰው እዛ አውቶቡስ ውስጥ ከኔ ጋራ ሌላ አንድ ጓዳችን አብሮ አለ እሱም ይጠብቀኛል የምጠብቀዋለሁ እየተያየን ነበር ምን ሄደው እና እዛ ውስጥ እንደዛ ያያል ስንሄድ የሆነ ጓዝ ሆነ እዚህም ሰምሳም ይበላበት ቦታ ደረስን ወደ ጉራቻ ይሁን ጓዝ ሆነ እዛ ያባይ እንትም ድልዩ አካባቢ እና ስንወርድ እኔ ረሳሁት ሙስሊም መሆኔን ረስቼው ክርስቲያን ምግብ ቤት ገባሁኝ ለካ እዛ ያሉ ሙስሊሞች ስንት ሙስሊም አለ እያሉ ይቆጥራሉ መኪና ውስጥ የነበረው አውቶቡስ ውስጥ አዎ እና ልክ ስገባ አንተ እስላም አለኝ አንዱ መጥቶ ከሆነ እኔ እስላም መሆኔንም አላወቅም ዝም ብዬ ዞር ስል ረስተውታል ረስቼዋለሁ እና ዞር ስል አንተ ክርስቲያን ምግብ ቤት ነው እኮ አለኝ ቢስሚላህ ብዬ ወጣሁኝ እና ወጣሁኝ ከዛ እሱ ሲሄድልኝ ተደብቄ አሁን የምበላውን በልቼ ሄድኩኝ ማለት ነው ከዛ በኋላ ከፍኖተ ሰላም አካባቢ እንዳለፈ ወደዛ ገደማ ብቻ አውቶቡሱ ተሰበረና ጧት ላይ አድረንስ ሰንትን ሰንደል ነው ስንል ከፍኖተ ሰላም አድረን ወደ በረሃ ላይ ነው ስንል ተበላሸ ሲሰራ ሰው ሲጠራ ምን ሲል ምናም ጊዜ ፈጀ እና ምሳ ለካነኝ ሙስሊሞቹ 78 ናቸው እንዳልኩ ሴቶቹ ምግብ ይዘዋል ማለት አንተ ሙስሊም አንተ እስላምና አሉኝና ከነሱ ጋር እንዲበሉ ከነሱ ጋር በላሁኝ ማለት ነው እሱ ያኛው ከኔ ጋር የነበረው ጓድ የከረን ያስመራ ሙስሊም ነው ራሱ እና እናደድ ጀመረ እንዴ አንተ ክርስቲያን ከነሱ ጋር ተበላለህ እኔ እዚህ ጾም ግባ አላገኘም ነበርና እና ከነሱ ጋር በላሁ ምናምን እንስገድ አለኝ
سلات النرجالي من سلات الرجالك ألتلا ما مدو من دو ألتلا ما مركوتم بقى ألتلا ما مركوتم يا الكادل منا تكلم ولا ما بدنا بربين ألتلا ما مركوتم سلات النرجسيلين أفيلا يوم تعلن وده يوم تعلن أنا من قرسير سلات على رجل مركوت بقى ثك أبلني لا قندر درسن بجا قندر زيان قندر كم درس أجن بفيت ماكسن يتم تبال بوتالي يعني متوك إيلاي يمسه ورقة سطح الندزي كلي يلف ورقة سطح زال هنا قطر مسافة قطر على نزاه قطر بارونه التسافة نزاه في التشات لاي ودكن بالأمد فو شباب بامي بالوصول نبرة نوعه نوتادور شو هنا ملام سوى كذال أنت نال مدن زوار هنا نقال التسافة بتم قطر يلف قطر التسافة بتم ماله نال إنجليز إنجليز يلف سين ماله بس مدن قرونه من ماله اسمه منام بيجين تناركو أي يلف قطر من مدرج نبرة بس بيجين دماغ قبته ويا الله قرو كوي كوي زانت زاك ويجي منام أنتون من ناتاره ونقرأ على نيا الناس كره زابو هلا ليلة مسوي مندز جهود يوانا شجرة لبسونه إيه هو يجي ميليشان نبرة سومالي منام من هيرو توقع ميليشان تلقنا فيزيكال ما كانوا تلقنا نا سياسكم هو بتأم تنادل سويه يزي كتما كتشورون يزامو واقاسون دي ثباسون يميزين بلو أتاكارو قطنا بزي محاكا لأوتوبوس استيان لو سو عندنيا يقوار دنيا يأوتوبوس تسافاري وشن موبلايزا درغان قصا قصاچو تيه مسكين من سو يملي عربو تلهم انبنم ياسكاروسون عملو انتنا عرق مسلم وشو تنسو مسلم وشو تنسو اندوماتشن من عرقاتشو مسلم من عملو نسو متنسو شوفيرو انتنا رغو تين سوية كالياسكو على هدم على شوفير انين كالياسكو مالا سنوسو موالا انيو ميليشاو كارا سوماالي سوو اقاي نبرو السو كارا كلاهات مستدام نبرا انين ازو انجير اوتوبوس هيد يعنيو انتون اوتوبوس نجو لسو وزم انتن مالا رغا اندازي بنا مچا قندر درس قندر سن درس زام ماغا انيو قواد نبرا يعنيو بال نبرا اقنيشو استوستون اندازي سن زور أني قادون من النت من عامن علىك، وحالاً معك، وحالاً دسويت أرال، أنت سلام أنت سلام يا لي أرال، سوزور يعني سلام كوارجينا هون كذا سوغار مزورو، سوزور يا أوتو سوستي أكيد، أوتو سوستي نبرو سوي، ولا تأكل مزور، نني مزور، أتقدر إني ألو مزور، يتوقع السوزا كبابي، يتوقع مسلمين وسوا، يعني هو يتوقع مسلمين أو يتوقع هابابان. يتوقع بك سيء سويه قبل رررررر بلو تفاق لا ينم لا نقرن مالفا من الوقت اللي تقوم بيلي شل نبرا يا شل نبرا قلنا من قستقاري متواب برسوه جلن مالسنا انا يا هنا تنم مارقه من دنو يقد راسا مشاشه قلب هندسي سرفاق لوارك اشي ወደ ሌላ ጥያቄ እናልፋለን አቶ ክፍሉ እንግዲህ ከኢሃፓ አመራር አባላትና መደበኛ አባላት መካከል ከፓርቲው ቅና ውጪ የተለያየ አጀንዳ ካላቸው የውጭ ኃይሎች ጋር የሚሰሩ ነበሩ ይባላል ለምሳሌ ከሲአይኤ እና ሌሎች የውጭ ኃይሎች ጋር ይሰራሉ ተብሎ የሚታሙ አሉ እንደው ሐሳብ አስተያየት የሚሰጡም ሰዎች አሉ እዚህ ላይና ማለት የሚፈልጉት ነገር ካለ እንደው እዚህ ላይ አቶ ባርናባስ ይሄ ጥያቄ እኔንም ሆነ በዙሪያ የነበሩ በዛ ጊዜ ለትግሉ አመራር ይሰጡ የነበሩ የወደቁ ሰዎችን በጭራሽ የማይመጥን እንቶ ፈንቶ የሆነ ሐሳብ ስለሆነ ለክብሬም ለነሱ ክብርም አይመጥንም በዚህ ላይ መርስ የለኝም እሺ ሌላው
እንግዲህ ወቅቱ ፓርቲው አንግቦት የተነሳው ሪዮትን የሚታቹ ሰዎች አሉ። ምናልባት እርሶ ፓርቲው አንግቦት የተነሳው ሪዮት ይሃፓ አንግቦት የተነሳው ሪዮት ዓለም ተገቢ ነው ወይ ብለው ያስባሉ ወይ? ከዛ በኋላ ደግሞ ከዚህ ጋር ያያይዘው እንዲመልሱልኝ ምናልባት የመረጠው የትግል ስልትስ ከሚታቹት ይታቻል እና መጻፉም ሲቀርብ ይሃፓ የመረጠው የትግል ስልት ለወቅቱ ተገቢ አልነበረም ሚል ሐሳብ ይነሳልና አንዲያው ከሪዮቱ እነሳና የተመረጠው የትግል ስልትስ ተገቢ ነው ወይ አሁን ላይ ሆኖ ሲያስቡት? እንግዲህ ምን መሰለ አሁን ወደ እንግዲህ ፖለቲካና አቋሙን በተመለከተ ነው እንግዲህ ዋንኛ የመጀመሪያ ደረጃ ትኩረት እናረጋግበት። መጀመሪያ ይሃፓ ትግሉን በሁለት ደረጃ ነው የሚያየው ነበር። አንደኛው ደረጃ የኢትዮጵያ የዴሞክራሲያዊ አብዮት የሚለው ናሽናል ዴሞክራቲክ እና ቪየትናም የናሽናል ዴሞክራቲክ ሪቮሉሽን ይሉታል፣ ቻይና ደግሞ ኒው ዴሞክራሲ ይሉታል። እናኛም በሞላ ጎደል እነኚህ ሁለት ትልልቅ ኃይሎች እንደ ለኛ አራያ ማሳለው የነበሩ ምንላቸው ኃይሎች ይከተሉ የሚከተሉ ሲነበረውን የትግል አቅጣጫ ነበር እኛ እንትን ያደረግነው። እና በዚህ ጊዜ በመጀመሪያ ፌዝ ላይ ምን ያህል ይሄ መጀመሪያ ፌዝ ምን ያህል ስንት አመት እንደሚፈጅ መቼ እንደሚቋጭ ማንንም አያውቅም። እና እንደ ሀገሪቱ ሁኔታ እንደ ትግል አቅጣጫ እንደ በብዙ እንትኖች የሚወሰን ነው፣ ብዙ ሁኔታዎች የሚወሰን ነው። በዚህ ጊዜ አነሳናቸው ዋና ዋና ጥያቄዎች ምንድነው? አንደኛ የህዝባዊ ስርዓት ይመስረት፣ ሁለተኛ የህዝቦች እኩልነት ይረጋገጥ ነው፣ ሶስተኛ የዲሞክራሲ መብት ይረጋገጥ ነው፣ አራተኛ የመሬት ላራሹ ይከበር ነው። እንደነዚህ አይነት ጥያቄዎች ናቸው። አምስተኛ እና ዋናው የባዕዳን ጣልቃ ገብነት ይወገድ ነው። መሰረታዊ የሆነ ከሌሎችም ጥያቄዎች አሉ። 10 ነበር የፕሮግራማችን የኛ ለመሰረታዊ ጥያቄዎቹ እነዚህ ነበሩ። እና እነኚህ መሰረታዊ ጥያቄዎች መካከል የትኛው ነው የኢትዮጵያ ጥያቄ የማይሆነው? የትኛው ነው የባዕድ ጥያቄ? መሬት ላራሹ የባዕድ ጥያቄ ነው። የህዝባዊ ስርዓት እንመስርት ማለት የባዕድ ጥያቄ ነው። ህዝቦች እኩልነት ይረጋገጥ ማለት የባዕድ ጥያቄ ነው። አሁን ያነሳዋቸው በሙሉ የባዕድ ጥያቄዎች የኛ ጥያቄዎች ናቸው። የኢትዮጵያ ጥያቄ ነው። ትላንት አይደለም ዛሬ ድረስ የኢትዮጵያ ጥያቄዎች ናቸው። እነኚህ ጥያቄዎች ዛሬም ማልመለስ ናቸው። ምናልባት ከጊዜው ከወቅቱ ጋር ሰዎች አገናዝበው ይመስለኛል አንዳንዶቹ ምንድን ነው መታገናዝበው ህዝባዊ ስርዓት ዲሞክራሲ ይኖር ማለት እንግዲህ አንደኛ ከኛ ቁጥጥር ውጪ በሆነ መንገድ 66 እንቅስቃሴ ተነሳ። እኛ አልመራ ነው፣ እኛ አላስነሳ ነው፣ ምሁሩም ወጣቱም ማንንም አላስነሳው። በከፍተኛ የህዝብ ግፊት በመናምን ነው ትንሽ ነገሮች ቆሰቆሱት። የሥርዓቱም አጼ ኃይለ ሥላሴ ሥርዓቱም ደካክሞ ነበር፣ እሳቸውም ደክመው ነበር። ተነሳ ያ ነገር እና ያ ነገር በተነሳበት ጊዜ ካነሳቸው አበይት አበይት ጥያቄዎች መካከል አሁን ቅድም የዘረዘርኩልህ ነው። እና እኛም ወረድ ነኝ ነገሮች በፕሮግራማችን ውስጥ ነበሩ። ምክንያቱም እኛ ራሳችን ያወጣናቸው አይደሉ። በተማሪው ንቅናቄው ስለ 10 ዓመታት ያህል ሲብላሉ ሲወያዩ ስንወያዩበት ሲወያዩበት የነበረ ጉዳይ ነው እሱ። እና ሰው በዚህ ለነኝን ጥያቄዎች አንስቶ ሰው ተሰልፎበታል። ታሰሩም አሉ፣ የሞቱም አሉ፣ ብዙም ባይሆኑ በተማሪ ደረጃ ማለት ነው እሱ። እና የኢትዮጵያ ጥያቄዎች ነበሩ እነኚህ ጥያቄዎች። ደርግ ወደ ስልጣን ከመጣ በኋላስ ማለት ደርግ ወንበሩን ያደላደለ ከመጣ በኋላ ይሃፓ የተከተለው የትግል ስልት እና የጠየቃቸው ጥያቄዎች አንዱ ህዝባዊ መንግስት ይቋቋም ሚሉ ቅድም ያነሷቸው ካነሷቸው አንዱ ነበሩና ምናልባት ደርግ ወንበሩን ያደላደለ በነበረበት መሳሪያ የያዘ ኃይል ነው የተደራጀም አልነበረም። በርግጥ ግን በዛ ወቅት የዛ የኢሃፓ ጥያቄ ተገቢ ነው ወይ? ከዛ በኋላ የመረጠው ሰው የትግል ስልት የሚለው ብናይ እንግዲህ በዛን ጊዜ ደርግ እንግዲህ ደርግ ሰኔ ውስጥ እንትን ያረጋል ይፈጠራል እና መስከረም 2 ቀን ስልጣን ይዛል። ደርግ መስከረም 2 ቀን ስልጣን ሲይዝ ምንድነው ያረጋው? አንደኛ ንጉሱን አሰረ፣ ሁለተኛ ህገ መንግስቱን አገደ፣ ሶስተኛ ፓርላማውን አፈረሰ፣ አራተኛ የዲሞክራሲያዊ መብት ገደበ፣ መናገር መጻፍ ምን ከለከለ። እንደዚህ እሱን ያረጋ 10 አመት እንደዚህ ምናምን የህዝቦች መብት ብላም ብሎ የኩል የብሔረሰብ መብት ብሎ እንትን ያረጋ ይሄን ያለ አመት ምናምን ያረጋ ደነገገ። እንግዲህ በዚህ ጊዜ ደርግ ይሄን በሚያረግበት ጊዜ የ66 እንቅስቃሴ 9 ወር ፈጅቷል። 9 ወር ሙሉ ሰው በነጻነት ሲታገል ነበር። ሰራተኛው ስትራይክ አርጓል በነጻነት
አርሶ አደሮች በየቦታው የሚያረጉትን ያረጉ ነበር እንቅስቃሴዎች ነበሩ ሰብል ማቃጠልም ሌላ ሌላ ብዙ ነገሮች የሚያረጓቸው ነበሩ መምህራን ሴክተር ሪቪው ብሎ ተነስተዋል ታክሲ ነጆች ቤንዚን ምናምን እንትን ተወደደ ምናምን ወጣቱም እንደዚህ በየሰፍ ሁሉም ተነስተዋል በነጻነት ነበር የሚደረግ የነበረው ደርግ ያንን ነጻነት ነው እንትን የገደበው ያንን ነጻነት ሲገድብ ተማሪው ለብዙ አመት የታገለለትን ህዝቡም ደግሞ ቢያንስ ለ9 ለ10 ወር የታገለለትን ነገር የገደበውና ያን ሲገድብ እኛ በኢትዮጵያ ተመክሮ ብቻ ሳይሆን ግብጽ ውስጥ ምን እንደተካሄደ እናቃለን ቺሌ ውስጥ ምን እንደተካሄደ እናቃለን ኢንዶኔዥያ ምን እንደተካሄደ እናቃለን ወታደሮች መጥተው ትግል ይጀምሩና ወታደሮች ይመጡና ይጨፈጭሙና ጨረሻ ላይ ታጋዮችን ገለው እነሱ ስልጣን ላይ እንትን ያረጋሉ የደርግም ከዚህ ሚለያል ነበር እና ምንድነው ምርጫችን ምርጫችን ያበፊትም ቢሆን ታጣቂ ኃይላችንን ትግሉ አቁቶለታል ብለን እጃል ሰጠንም እነሱ በረሃ ነበር እንቀሳቀሱ ነበር በመለስተኛ ደረጃ አንደኛ ሁለተኛ ነገር በዛን ጊዜ ደርግ እንደዚህ ባለበት ጊዜ እንግዲህ ደርግ ከነሐሴ ከሰኔ ጀምሮ እስከ መስከረም ድረስ ባለው ጊዜ ድረስ ደርግን ብዙ መከረነዋል ይሄን ማድረግ አለብህ ይሄን ዲሞክራሲ የምትባል መጽሔት ነበርች የውስጥ ጋዜጣ ነበረችን ብዙ ነገሮች ብዙ ምክሮች መከረነዋል እንዲማረግ አለበት ከመስከረም ሁለት በኋላ ግን ደርግን ማውገዝ ጀመረ ምክንያቱም የህዝቡ ትግል ነው ያዳፈነ የነበረው ስለዚህ አሁንም ሰላማዊ ትግሉ በሌላ መልክ ቀጠለ እስከ 1903 ዓመት እስከ 2 ዓመት ከመናምን እስከ 69 ዓመተ ምህረት ድረስ አሁንም ሰላማዊ ትግሉ ነው የቀጠለው ወረቀቶቻችን በትናለን እናደራጃለን በህቡ የተንቀሳቀስን ሰላማዊ ትግል ነበር መሳሪያ ላንሳን አልተቆስንም አልገደልንም ምንም አላረግን በዚህ ጊዜ ደርግ ከመስከረም ከታህሳስ 67 ዓመተ ምህረት ጀምሮ የኛ አባት እነኚህ በተለይ መሳፍንቱን መኳንንቱን የገደለ ጊዜ ሰባተኛ አባላት ሞተውብናል ደርግ ላይ አንድ ጥይት አልተኮሰም ከዛ በኋላ በነበረው ሰባቱ የናንተ አባላት የነበሩት ከፍተኛ አመራር የነበሩት ናቸው ሰባቱ ወታደር ውስጥ የነበረኛ አመራር ወታደር ንቅናቄ ከመመሩት ከነበሩት መካከል የአርሚ አቪዬሽን የመሐንዲስ የሚባለው መሐንዲስ ኮር የሚባለው እዛ ውስጥ የነበረው የኛ አባላት አሁን ተወሰኑት አሉ በህይወት እና እዛ ውስጥ የነበሩ ያመለጡት ማለት ነው ከ60ዎቹ መካከል ነበሩ ከ60ዎቹ መጀመሪያ ደርግ ስልጣን ሲይዝ እነሱ ደርግ ወደ ካምፕ መግባት አለበት ህዝብ ስልጣን ለህዝብ ማስረከብ አለበት የሽግግር መንግስት መፈጠር አለበት ነበር ጥያቄያቸው እንደሌላው ሲቪሊያን ነበር የሚያስቡ የነበሩት የሀባንም ጥያቄ ነበር የሚያስቡ የሀባ የሽግግር መንግስት ይቋቋም ነው ያለው የሽግግር መንግስት የተለያዩ ህብረተሰብ ክፍሎች የሚሳተፉበት የሽግግር መንግስት ይቋቋም ያ ነበር ጥያቄው እነኚህ ወታደሮችም ያንን ነበር ያነሱት በየ ካምፓቸው አነሱ ተያዙ መጨረሻ ላይ ከእነኛ ጋር አቀላቅሎ ገደላቸው እና እነሱ ሲሞቱ ደርግ ላይ አልተኮስንም ምንም አላደረግንም ከዛ በኋላም በተለያዩ ጊዜ ብዙ እንትን ብሏል 68 ዓመተ ምህረት ሚያዝያ ላይ እንደዚሁ ሰላማዊ ሰልፍ ይሄ ደርግ በኤርትራ ላይ ፍጅት ምናምን በተለይ ይሄ ራዛ ዘመቻ የሚባል ራዛ ዘመቻ ማለት ምንድን ነው ራዛ ወፍናት አንበጣ ምትለቅም ወፍናት እየበላች ምድረ ደግሞ ታደርጋለች ኩሷን ትኮሳለች እና ትግሉ እንደዛ እናደርገዋለን የሚል እንትን ነበራቸው እንጠራርገን ጨርሳለን የሚል ነበር አርሶ አደሩ ነበር ያዘመቱት እነኛ ደግሞ አርሶ አደሩ መሳሪያ ከስ ከእንደሱ የተሻለ መሳሪያ ስለሚይዙ ይዘው ጠበቁት ብዙ አርሶ አደሮች አለቁና ያንን ያጦርነት ለአርሶ አደሩም አይጠቅምም ለሀገሪቱም አይጠቅምም መፍትሄም አይሆንም ስለዚህ ሰላማዊና ዴሞክራሲያዊ በሆነ መንገድ እልባት ይበጅለት የሚል ነበር ጥያቄያችን ጅማ የነበሩ የኛ አባላት ለህብረተሰቡን እንትን አድርገው መርተው ሰላማዊና ዴሞክራሲያዊ በሆነ መንገድ ይፈታ የሚል ጥያቄ አነሱ ጌታቸው ጀነራል ጌታቸው ሽበሽ የሚባል ነበር እዛን ጊዜ ሻለቃ ነበር ይመስለኛል እሱ እዛ በቦታው ሄደ በርካታዎችን አሰረ 125 ሰው ይመስለኛል ያሰሩ መጽሐፍ ይላል 1526 ከዛ ውስጥ 126 25ቱን ገደላቸው ዋና ዋና ምን የሚባሉ የኛ አባላት የነበሩ ያ ሲሆን ተኩሰናል አልተኩሰም በዚህ መሀከል ከ67 እስከ 69 ባሉት ጊዜ ውስጥ ብዙ አባላሽ ሞተውብናል
تقلوا بنال تقوسنا لا تقوسنا يا أبا بكتما درجة ما تقوس يجمرو درب يتقرن تواج سعوج كبفيت وهم يتعمل لي جهة قرن تواج بفيت زملو من عامن هون يا أبا سموين نسام نبر دولة تام سموين نسام بن من عامن وش من عليه لاقص أنا أركست وش من عامن هون سمي جالن نبر إن يانغ الله سويش مي متاجو ميارداجو ميقلاجو سلسلة أني ما تمرت جن قرن سيكفت يا أبا بس موت تقصو يا أبا بل بتجن يبت عندك كدل ميل أنت موت وانجل إني ما كان متلاف بتجن يبت يا أبا عندك كدل نا تجن يبت مالس كيسوس تنش ورقة كالش تقدر لال كمان شنو قال مستر مثل مثلا قال كالش ورقة إذا كتجن يتقدر لال أنا إذا جزي كسلت أنا شو كهلا في النت شو بلاي يمهدو أنتوا نوتشن بعلى سلت أنا وشلاي بترى جاجامي مستنقك أنا سأل ببيتسب الناس سكر الناس من أن الناس مكر على يا يما هون فرنسا جاي ترى شالا رمي جاي وصل جاي وصل يعني النبرة رجنو بزاق زين يعني تدرجوا إيه مالت سلسلة تانية كبابي مالت يتقرن تواش كتوجه بن بوهلا نا سرعتهم إذا جزي من كساقس جمبرة بيفا من كساقس جمبرة ما لسنا خصوص كذا جزي درس سرعته من لستني عن كساقس يا رجال بني هنا قدرت تطلب بس نبرة عندي بتالي برهنا مسكت كذا سمتا يعني قدرت تطلب بس شو نبرة متى إيش يا بزو مجمرة عن تنقصا أي مجمرة عن تيجي تتقصا وما عنو لميلو تعيش من لاش نيساتوت قدي بزو على تقدلو بن نا عطفاون على السر نملا رجيم جزي درج ما تفت ورنات سعوجنو إيه باودة كتما تقل يقباو ودت ودت تقل يقباو ميل من لاش نيجينوت لكني إيش ودكتاتي وياك إلنف كاجيتا شو ماروغاي يازال بامس افويس فرونا غرال ناندان سوت يتدبس بس اصابنو باتو لدمس افلايت تكاسو سلاجيتا شو مارو اموات ميلال علنياسكي باتروس اليستون جيتا شو مارو كاقارتي يتليبت مكنات من دنوالدنيا ولتنيا مواتم باتملكتا بتليكا سلاجيتا شو بامس افوتي كربون كفلكا كربون بوليتا افان داستايت نبرندوم مجرشا ماماتو ويم دغمو اندي موت يتدرجبت منجد دبزاو لاس اندي تفا بمادرك جمر نو ياپا براسو ابال لاير مجي يوسدو ميل حساب ميا نسو سوتش علونا من يلونيال زي لا ويل انغدي ينم بتملكته باي ايتيوبيا وي مصحفي لا سرزون صفال صفال با قطر 2 لا يمسلنيال زرزرون صفي علوي مولو زرزرون ازا مان باب يفلقو ساووش بي بي انتموشو علو يمسلنيال بي يغبيا مصارات بيتوشو علو ازا اقنتو ليا نبواشو يشل علو زرزرون اهون زرزرون ازي انتل زرزرون علشل بات اطرع رجيغن بجان باتشورو انتل ناقر يشل علوي انقلي قيتاتشو غارا نابرهانا مسك اللي غارا يمجم مريو ليونات من نساو أسراز إما توصل ساس من تام تمرسه أسراز إما توصل ساس من قتاد شو كمنا كأني كم يكرون سويش ماكل عنده نبرة بهابا ماكل أيك كوميتي أصلا كم يكبروا هلا شن يعني أنت وطأت سونا بربرمي كان يميانسال كم يكبروا سويش ماكل عنده نبرة نا يا جنا سنترال كوميتي أبال عند التدرج أنا بري بوليت بيرو أبارة متدرج وصل بوليت بيرو مالة إنجليز سنترال كوميتي مفترعوا يا سنترال كوميتي وصلني وتشمي أسكبر سر على إمي ولا كان نازل ب بماجورتي والمست بقولهم سود مثلا أمرا دنديون أبراهام مسكال ساي مرة سنة مرة بفوت الجهن بموت أثناء وفتنا يتدرج أنا بري إن إذا شو دفار سونو حسايتون حسابون بقلت من ناقر سونو يه
የሐሳብ ጥልቀትም አለው ያነባል በጣም እና ግሪክ በዛ ጊዜ በፖሊስ ቢሮ ውስጥ አራት ተስፋ ያልነበረ እኔ አብራ ግራ ዘሩ ከሸንና ጌታቸው ነበር አራታችን ነበር ጌታቸው ከደርግ ጋር መስራት አለብን የሚል አጀንዳ ያነሳል እና ግራ ገባን ሁላችንም እና ጠየቅነው ምንድን ነው ኤቪደንስ ብለን ጠየቅነው ዘሩ አውትራይት ከዚህ መንግስት ጋር በጭራሽ መተባበር የሚባል ሹ ሊነሳ የማይገባም እንዲህ መንግስት ነው ጨፍጫፊ መንግስት ነው እንደዚህ ገለዋል እንዲያርጓል የሚል ነገር አነሳ እኔ እንዳበራ አቅጭራ ልጁንም ጌታቸውንም ስለምናከብረው ምንድን ነው ይህን ያስባለ ነገር ምንድን ነው አለው አንዳንድ የሆኑ ምሳሌዎች አነሳ። አንደኛው ምሳሌ አዲስ ዘመን ጋዜጣ ላይ የቀረበ እንትን አለ ርዕሰ አንቀጽ። ያ ርዕሰ አንቀጽም ለምን አብረው አይሰሩም ምናምን የሚል ለምን ከዛ ጋር አይሰሩም የሚል እዛ ላይ ቀርቧል አለ። ደግሞ እንደዚህ ሌሎች ምክንያቶች ያቀረበ እንግዲህ እነኝ ለእኛ ለአጥጋቢ ምጥኖች አይደሉም ጥጋቢ ሀሳቦች አይደሉም። ለማንኛውም ይሄ ጥያቄ ከኛ በላይ ነው። ከኛ በላይ ስለሆነ ለሴንትራል ኮሚቴው ቀርቦ ሴንትራል ኮሚቴው ተዋይቶ ዲሳይደር ብለን ለሴንትራል ኮሚቴው አስተላለፈን ማለት ነው። ለሴንትራል ኮሚቴው ሲተላለፈ ሴንትራል ኮሚቴው ከመተላለፉ ከሁለት ቀን ምጨከትቂት ከአንድ ቀን ከሁለት ቀን ሶስት ቀን ቀደም ሲል ምን አዲስ በደርግ አካባቢ ህዝብ ድርጅት አካባቢ ምን አዲስ ነገር ይፈጠራል የብሔራዊ ዲሞክራሲያዊ አብዮት የሚል ፕሮግራም ይፋ ይደረጋል። ደርግ ከሌሎች ጋር ግንባር ሊፈጥር እንደሚችል የሚዘረዝር ነገር ይፈጠራል እና አሁን ጥያቄው ጌታቸው የሚያነሳው ርዕሰ አንቀጽ ምናምን ሳይሆን ይቀርና ደርግ ያወጣው የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር የሚለው እዛ ላይ ውይይት ይደረጋል። ጌታቸው በዚህ ስብሰባ ላይ ሴንትራል ኮሚቴ ስብሰባ ላይ ሲናገርም ትዝም አይለኝም አልተናገረም። ብርሃነ መስቀል ነበር የሚናገረው። ሁለቱ አብረው ነበር የሚሰሩት። ብርሃነ መስቀል ከደርግ ጋር መስራት አለብን አለ እና አርቃሪ የራሱ መሰላ የመሰለውን እንትን ሀሳቦች አቀረበ። አንደኛ በግራ በቀኝ በምስራቅ በምዕራብ በምናምን ኢትዮጵያ ተከባለች፣ ኢሪዮ በዚህ ከባቷል፣ ሶማሌ በዛ ብሎች ሰፊ እንትን አቀረበ። እንደገና ደግሞ ኢኮኖሚ ክራይሲሱ ምናምን በጣም ከፍተኛ ነው እና ስለዚህ ከደርግ ጋር ግንባር መፍጠር አለብን የሚል ነገር አነሳ። በሌላ በኩል ዘሩ በጣም ይህን ተጻሩ ቆመ እና የማዕከል ላይ ሌሎች ሴንትሪስቶች ምናምን እንትን አደረጉ። ብርሃነ መስቀል የምታቀርበውም በጣም ኤግዛጀሬት ነው፣ በዚህ በኩልም ደግሞ ፖሲቢሊቲው ካለ እኔ ማለት አንችልም ይባል። እኔም ከዛ አንተም ውስጥ ነበርኩ። እንግዲህ ከየትኛው አሁን የማዕከል ነገሩ ነው ከማል ሴንትሪስቶቹ ማጆሪቲ እነሱ ነበሩ እና ኒው የሚል ነበር። ከዛ መጨረሻ ላይ ብቻ ሁላችንም ኮንሰንሰስ ላይ ደረስን። እንደ አንድ ሆነን ነው የወሰነው ምንድነው ደርግ ዲሞክራሲያዊ መብቶችን ከለቀቀ ስረኞቻችንን ከለቀቀ፣ ብዙ ስረኞች ነበሩ ከለቀቀ የራዛ ፕሮጀክት የሚሉት ነበር። እሱም እንደዚህ ካረገች አንድ አምስት ጥያቄዎች አቀርበን እነኚህን ካደረገ ለመወያየት ዝግጁ ነን ብለናል። በአቋም ደረጃ እንወሰድ ደርግ መልስ ማይሰጠን። ከዛም ኤሶኖች በራሳቸው ጋዜጣ ላይ በሆነ ጋዜጣ ላይ መለሱልን። ስልጣን ሲሏቸው አቤት፣ ትግል ሲሏቸው ወዴት ምናምን በሚል ርዕስ እንትን አረጉብን። በቃ በዛው ቀረ እና ነገሩ በዛው ሞተ። እነ ብርሃነ መስቀልም ያ በጣም ተማምኖበት የነበረው ጉዳይ እንትን አደረገ። ሌሎቻችን ደርግ ያን እንደማይፈልግ ግልጽ ነበር። እኛን የጠየቅናቸውን ጥያቄዎችን እንደማይሟላም ግልጽ ነበረ እና ያ ሆነ ማለት ነው። እንግዲህ ያ ነበር እንግዲህ የመጀመሪያ ጌታቸው ልዩነት ከደርግ ጋር እንስራ የሚል። ከዛ መካከል ላይ እንግዲህ ሌሎች ነገሮች አሉ፣ መለስተኛ ነገሮች። ሌላው ትልቁ ልዩነት የሚነሳው በ1969 ዓመተ ምህረት እኛ ደርግ ውስጥ እነ ሻምበል ሞገስ የሚባሉ መቶ አለቃ፣ በኋላ ሻምበል አለማየሁ ኃይሌ
ሌሎችም ዛስተላ ለርምጃ የተወሰደባቸው ባላቸው መንግስት የገደላቸው እና እነሱ ነበሩና አባሎቻችን ናቸው በደርግ ውስጥ በህቡ የሰሩ የኛ አባሎች ናቸው እና በደርግ ውስጥ ንቅናቄ ተነስተዋል ጸረ መንግስቱ ንቅናቄ ተነስተዋል ምክንያቱም ኮርኔል መንግስቱ እዛ ጊዜ ሻምበል ሲሳይ ሀብቴን ገለዋል ሻምበል ሲሳይ ሀብቴ ማለት የታወቁ የኤርፎርስ ምሁር የሚባሉ ናቸው ጀነራል ጌታቸውን አደው የኤርትራ የወታደራዊ መሪው ነበሩትን ገለዋል ዝም ብሎ በራሱ ለደርግ አባላት ሳይማክር ገለው ደርግ አባላት መፍራትም ጀምረዋል እና ንቅናቄ ተነስተዋል በዛ ጊዜ እዚህ ጋር ይመለሱልኛል ተፈሪ በንቲ የኢሃፓ ባል ነበሩ ተፈሪ በንቲ እኔ አላቅም አንግሊ ኢሃፓ ባል ነው አይደለም የሚባል በዚህ ደረጃ አይነገርም ዝም ብለህ መትገምትና ሞገስን ቢሆን እኮ በመገመት ነው እናንተን እንደምንለው ሞገስ እንደዚህ አለ እንደዚህ ሲባል ነው እንጂ አይነገርም መንገርም የለብንም ጀነራል ተፈሪ በንቲ ደጋፊ ይመስሉኛል ጽኑ ደጋፊ ይመስሉኛል ልጃቸው አባል እንደሆነ ይጽፋል ልጃቸው አባል ነው የልጃቸው ሚስትም አባል ናት እስከ መጨረሻ ድረስ ወያኒ አሁን በ83 እንትን ስካራ ድረስ መርሃ ነበረች እንትና ማነሰ ቆንጆት ነው ስለኝ የምትባል እና አይነሻት ይባላል ልጃቸው አንሻት አባል ነበር እና እንደውም እንደሚገደሉ ስናቅ እኛ በተለያየ አቅጣጫ መልእክት ልከልባቸው ነበር አንዴ ላክ ነው አይነሻትን መረባክ አባት ይገደላሉ አንድ ነገር አርጉ ብለን እግዚአብሔር ስለኛ መሰግናለሁ ብለው ልጃቸውን የመለሱት እና የዚህ ጊዜ ከደርግ ውስጥ ምን ይመጣል ይሄ ሰውዬ በጭራሽ ሊያሰራን አልቻለም ሪፎርም ሙቭመንቱን ልናረግ አልቻለም ይሄ ሪፎርም ሙቭመንት ፋይናሊ ሄዶ ምን ላይ ነበር የሚያልቀው የኢትዮጵያ ዲሞክራሲን እንትን ብለው የዲሞክራሲ ኃይሎች በትግል ውስጥ ሊሳተፉ የሚችሉበት ሁኔታ የማመቻቸት ነበር አንደኛው እንትናቸው የሽግግር መንግስት የሚተለየ ሽግግር አረንጅመንት ለማድረግም ነበር እንግዲህ ና ብዙ ያ ነገር ቢሳካ ነውሮ በጣም ብዙ ሁኔታዎች ላይ የሚመቻቹ ነበር ቀሽብር በዛ መልክ ላይ የሚካሄድበት እድሉ በጣም ይጠብ ነበር ሶቪየቶች በኢትዮጵያ ፖለቲካ ውስጥ የሚገቡበት እድሉ በጣም ይጠብ ነበር ሌሎች ብዙ ነገሮች ማለት እንችላለን ኢሃፓ ወደ መንግስቱ አስተዳደር ስልጣን ወንበር ይመጣ ምናልባት ወደ አስተዳደሩ ቦታ ይመጣ ነበር እንግዲህ እነኛ ሰክሲድ ቢያረጉ ኢሃፓ ብቻ ሳይሆን በተቀላይ ሌበር ትልቅ እንትን እኮ ነው በዛ ጊዜ ሰራተኛው እንትን ትልቅ እንትን ሰራተኛው ሊወከል የሚችልባቸው ሁኔታዎች አሉ መምህራን ሊወከሉ የሚችልባቸው ሁኔታዎች አሉና ሰፋ ያለ ሽግግር ጊዜ ሊፈጠር ይችላል አንዱም ከፖለቲካ ድርጅቶች መካከል አንዱ ኢሃፓ ነው ኢሃፓ ምን ያህል ተጽዕኖ ያሳድራል ያሳድርም ያሳድራል ቱ እንግዲህ ከፍተኛ ተጽዕኖ ከነበራቸው የፖለቲካ ኃይሎች ያሳድር ይችላል ተሰሚነት ሊኖር ይችላል ግን at the same time ደግሞ ጠንካራ ሌሎችም ኃይሎችም አሉ። እና እሱ እንግዲህ ሃይፖቴቲካል እንትን ነው አለ አይደለ ሊሆን ይችላል ነገር ነው እንጂ ማያይቻል። እና የዛን ጊዜ ሊያሰራን አልቻለም የሚል ከነ ሻምበል ሞገስ ጋር ይመጣል እና እርምጃ እንዲወሰድበት ይጠይቃሉ ማለት ነው እሱ መንግስቱ የን ጥያቄ ፖሊስ ቢሮ አሳባን ያቀርብና የማዕከላዊ ኮሚቴ ስብሰባ ላይ ያነሳል ማዕከላዊ ኮሚቴ ስብሰባ ላይ ሲያነሳ ጌታቸውና ብርሃነ ይቃወማሉ የመንግስት መሪ ምናምን አይገደልም እንደዛ ማድረግ ኩዴታ ነው ምናምን የሚል ነገር ያነሳሉ ተቃውሞ እንትን ይደረጋል ሰፊ ክርክር ይደረጋል መጨረሻ ላይ ቮት ይደረጋል ቮት ሲደረግ በአንድ ይሁን በሁለት ድምፅ ይመታ የሚለው ያሸንፋል ስለዚህ ኮሎኔል መንግስቱ ኃይለ ማርያም እንዲገደሉ ይወሰናል ማለት ነው በአብላጫ ድምጽ ይወሰናል እንገና ቆይ ልጨርስልህ አብላጫ ድምጽ ይወሰንና እኔን ምናልባት ሌላም ሰው ያለ ይመስለኛል እርግጠኛ አይደለሁም እኔ በአንድ ድምጽ ወይ በሁለት ድምጽ እንደዚህ ትልቅ ውሳኔ መወሰን ትክክል አይደለም ብዬ ቸርማናችን እዛን ጊዜ ተስፋ የነበረ ሴንትራል ኮሚቴ ቸርማን እኔ እንትኔን ስቢያለሁ አልኩት ድምጽን ስቢያለሁ አንስቻለሁ ሌላ መስያ ላይ መስለኛ እኛ እኔ ድምጽ እንሳነሳ እንትን ሆነ ተከፈለ እኩል ለእኩል ሆነ ማን እንደገና መወያየት ነበረብን የሚያነያረኩት እንደዛ እንዲሆን ነው በዛ መልክ ያውሳኔ እንዳይወሰን በዚህ ማከለ ይሄንን እንትን ስናረክ ጌታቸው ምን አንስቶ ነበር ወንድሜ ሻምበል ወንድሙ ነበር ያደርጋባለ ነበር ወንድም ነበር
su mengistu dia nak ya apa dia nak gelfal legal belonya dia nak ya apa gara ya apa mengistu nak approach yang bilti ya kena sal. Anja betam skeptikal lebar betam tu bafusum lihuan macam legal nubulan gemetam lebar. Lemaninya mukru thalna cuma. Ma bapa yang ubah mil Francano. Lihuan macam ubah mil anjanya ya suandem merajak kerbaulan ayak. Indeed, bezab critical bezab, macam kau kata mendesian itu negeri mata alam mil terutama mengandanya, ulatnya negar, ya emang setu bahari adil. Nenek agar nuwe malah. Ya emang setu bahari adil lah mana, lina mana mencuri negar adil lah, lemah ini om ifatash betul kau nafatut. Belum tahu nallah cew, susah buat temeratu, emang setu naproch lemarak, emang setu yohashit tau milam. Mundem yang mewahsyat tak milam, masa zinogun. Kata mereka tuh mereka kelgi tak cuan tu no? Iya, kita cuan lebet. Lirush nak baru, ulat tu tak seru. Mahal, bezau amat seru bet koyu. Bazi, pada ragu terat no? Laman nak agar? Hebu mak bahat nak baru baca. Lazat si balan deru anten abaf ground koyu. Kerana tuh hebu iwan asal, ada kamera kereta nak agar atlet. Nasi lazi. كان تم كويو تازو تازو بزوامة تاسرو عندنا تاسرو تنفتوال يليل اليون الاستاو سمس قالو زمس لنيا ليلة سوستنيا انا بزي ملك يعني اقر تقواج من مزينا ميلا من ميلا اسكرن قلت كان تقرنا تابوج مانستو هلا مارا مابوج تقرنا تنيا ووجوت لمو دكتور نقا دامس اهفو ليس زرزواجو سوما لباس نالك من مستو لقسا من عام دزين دزين سبعة ست سنين يعلو بتيع تورنت بتوه دولاين وتورنت التوجه يمات فات تورنت نو توجه إذا جزي من مستو لا يرمش جام وصل على لبن يميرو اندقنا دقامي تناك أقرأت وصل اندقنا دوساني وقرب دقامي إذا جزي كجزا شو ناك برهان مسكال مستقر بملوسه تسمع ما تقول له بزي ملكنا يا كونسنسس تلاقيه على فكرة يعني ببرنجلي بنسونا ببرانوس كنا بيجتاجو مهكر كذا أبو هلا ماينوريتي هون علو ماينوريتي هونهم يا بماجوريتي بجريت ماجوريتي يا وصلني كتوصلني من بوهلا قريب يحب هك ديمقراطية ما أكناه النت مبال نجارنا ديمقراطية ما أكناه النت مالت ديمقراطية يوصلن كوساني بمجوريتي وتوصل وساني باتامن باتم باتم يجارة وساني هونال يراس يجارة وساني هونال يزورك منامس سلسلات كذا كاستشار لكن يزورك تكأوم من تنا تارك بزاره دايلة تكأومهم كله بمرار رسول سوالة تكأوم يالله ولا دكان عندنا سان دكانا لو يسندي كربنا مارا جم يال مبتيها ينجو بهك دم باتلة بدم بنيت إذا قمت أنا نبرانا مسكر يزورو الكادر لا مدينة ودينو يالو مكسكس جمبر ناك بيجي زور ريبورتي ما تجمبر كسر بحالا ين انتسات يهك مهابرات ين انتسات لما وعيت وده دار قدام علي سب سبعة درجة ما كنا كم تيس سبعة درجة بس علي لازم تنهي كربو قيت عشوم عارونا برسونا بر بتلايت لو تأتي وتأدريش كونتاكت مع نسونا برا انتم كتو بزاس بسوالة يعني كده يونيوتون بوهلا بيهون هلات كيه هلا في النتاشو هل تنسون ما نعاشو نا وتأتوا كوابي هدو ينسون بوزيشن تناقر ما كلاي كوميتي ماجوريتي وصلتون ساهم لراسون تناقر كان دزي على سنغروش كربو نا يا قدين سو أبيوت كم يبال بدونه سو نيم التاو أبيوت بدونه سو يم يبالو سو وجه توصلو سو وجه أمرارين ببرد بفيت تجينا هيتو بيتاشو سين نعكرين ببرون نعكر حساب اللي كايل اللي من دزي وير يراساتشو بفيت ما أكلكم توصل ميا كربو تناساب سون زرزرو منامن لأنني سو وجه نعكرتشوال نا نجيم تياكي وجه بنت لايك أربو بتنا بمرار لايك أربو ليش كده تنا بابرو بتشا قتاشو ماكلايكم تيجي وصلهم ارتبا لنتم يقتلان كن كماكلايكم تيجي وتوال يبغى كده التوال بوليس
ብርሃን ነበር ያቀረበ ሳሙኤል አለማየሁ የሚባል የሴንትራል ኮሚቴ ብርሃን መስቀል ከሱ በእንድ እንደሚለዩ አንደረለው ማይመል ጥያቄ አነሳ። ተለያዩ ክሶች ብርሃን መስቀል ላይ ቀረቡ። ግን የማዕከል የድርጅቱን ህገደም ጥሰዋል። እሱም ከመራሪ ወገድ በፓርቲ አባልነታቸው ግን ተከብሮ ይከበርላቸዋል ተባለ። በዛ አይነት መልክ ከተወገዱ ልክ ተወግዶ ወደ ስለነሱ ዜናው ለአባላት ሲደርስ ከአባላት ሌላ መረጃ መጣ። ኦሬዲ በድርጅት ውስጥ ድርጅት ፈጥሮ ነበር። በዚህ ጊዜ ብርሃነ መስቀል በእንትን ውስጥ ኢትዮጵያ ይወ በዝርዝር አለ በእንትን ውስጥ ተቀሰዋል ይዘረዝረዋል። እና እንግዲህ በዚህ ላይ አይ ቲንክ ይሄ ይብቃኝ ይመስለኛል። ይሄን ብዙ ነው። አማማቱን በተመለከተ አማማቱን በተመለከተ እንግዲህ ጌታቸው የ ሁለቱም ጌታቸውም ብርሃነ መስቀልም ይሄ በድርጅት ውስጥ ሌላ ድርጅት ፈጥረው እየተንቀሳቀሱ እንደሆነ በተለይ አንድ ከፍተኛ ተስፋዬ ባራ ተስፋዬ ለመሳይ የወደቀበት አንድ ከፍተኛ አሰሳ ተደርጎ ነበር። እና በዛ ከዛ አሰሳ ሊደረግ ሲል የሆኑ የነሱ ደጋፊዎች ዞን 1 ምን ልዋለ ዞን 1 ማለት የመርካቶን አካባቢ በሙሉ የሚያካለለው ትልቅ የፓርቲ አካላችን ነው። እና እሱ ውስጥ የነሱን ሰዎች እንትን በማረክ በመቀስቀስም ሆነ በሌላ አንደኛ በሙሉ ስትራክቸሩን አፈረሱት። ብርሃነ መስቀል በዝርዝር ይናገራል። ላቤቱ ካበረከዝናቸው ድሎች መካከል አንዱ እሱ ነው ይላል። በሙሉ ስትራክቸሩን አፈረሱት። መሳሪያ ምናምን ነበር ወሰዱ፣ ሌላ ንብረት ነበር ወሰዱ። እና የመከላከል አቅማችንን በተወሰነ ደረጃ አዳከሙት ማለት ነው። እንግዲህ ትልቁ የድርጅታችን አካል የአካባቢ እንደመሆኑ እና እነኚህና ሌሎች ተመሳሳይ እርምጃዎች እንደገና በህጋችን ላይ የድርጅቱን አባላት የገደለ ያስገደለ የጠቆመ የድርጅቱን ንብረት የወሰደ እንትን ያደረገ ምን ያደረገ በእኛ በእንትናችን ያስቀጣል፣ በእኛ ያስቀጣል። እና ለዚህ እንትናቸው እንዲያዙ ማዕከላዊ ኮሚቴ ወሰነ። ከተያዙ በኋላ እንግዲህ ያው ፍርድ ይሰጥባቸዋል፣ የሰጥባቸው ነበር ማለት ነው ማዕከላዊ ኮሚቴ። እና ብርሃነ መስቀል ሌላ እንትን ሰራ፣ ሌላ ትልቅ ጥፋት ሰራ በእኛ በድርጅቱ ላይ። ድርጅቱ ያስጠና ከነበራቸው አካባቢዎች መካከል አንዱ የሰሜን ሸዋ ነበር። ብዙ ቦታ ያስጠንቷል ድርጅቱ በሁለት ምክንያት። አንደኛ ሲዳሙ ውስጥ ጀምረን ነበር። ሲዳሙ ውስጥ ሁለት ነው፣ አንደኛ ትጥቃዊ ትግል ለመጀመር ነው። ሁለተኛ ነገር በከተማዎች ውስጥ ሰዎች የአባሎቻችን ሲጋለጡ መሸሻ እንዲሆናቸው ነው። ደቡብ ያሉት ሲዳሙ አካባቢ ያለው ትጥቃዊ እንቅስቃሴ ጋር እንዲቀላቀሉ ነበር። እዛ ሙከራ አድርገን አልተሳካልንም። ሀረርም አካባቢ እንደዚሁ፣ ሀረር ባሌና አርሲ ቢገናኙበትም አካባቢ መለስተኛ ሙከራ አድርገን ነበረ። የሶማሌ ጦርነት በጠበጠው ተበተነ ግሩፓችን። ሰሜን ሸዋ ብርሃነ መስቀል ኋላ ይቀሙ የኛ በደንብ ለረጅም ጊዜ የሰራንበት ያጠናንበት የአዲስ አበባና አካባቢ ወጣቶች በብዛት እዛ ነበር የሚሸሹበት መሸሻ ነበር። የአሰሳ ሲደረግ አሁን ተስፋ የወደቀበት አሰሳ ሲደረግ አብዛኞቹን የኛ ልጆች ሰሜን ሸዋ ላይ ላክናቸው። ሰሜን ሸዋ እዛ ሄደው ነው የተረፉት። እና የሆነ አድማሱ እና ሌሎች እና ብርሃነ መስቀል እንግዲህ ያኛውን አንደኛውን አባል እንደምን እንዳደረጉት አላቅም፣ ብቻ እንትን ብለው አካባቢውን ተቆጣጥረውታል። ወሰዳቸው፣ ተቆጣጠሩት። የእኛ ያጠና ነውን የመሀል ሀገር የነበረው የወጣት መሸሻ እንድናጣ ሁሉ ተደረገ። ያ ቦታ ኑሮም ቢሆን ኑሮ አንደኛ ትጥቃዊ እንቅስቃሴ የምናካሄድበት ነበር፣ ሁለተኛ የአባላት መሸሻ የሚሆን ነበረ። ጎንደር ድረስ ትግራይ ድረስ መሄድ አልነበረባቸውም። እዛ ሄዳሉ፣ በዛው በገጠር ውስጥ ምናምን በእግራቸውም ምናምን እያደረጉ የሚፈልጉበት ቦታ ሊሄዱችው ነበር። እነኝ እንግዲህ በኋላ ብርሃነ መስቀል በኋላ ነው የታወቀው። በዚህ ምክንያት እንትን ተባለ፣ ብርሃነ እዛ ገባ፣ ጌታቸው ቁጥጥር ስር ዋለ። ቁጥጥር ስር ውሎ እንግዲህ እሱ የነበረበት ቤት ጌታቸው የነበረበት ቤት የአዲስ አበባ ኢንተርዞን አዲስ አበባ የፖለቲካል ፓርቲው ማዕከል የነበረበት ነበረ። እዛ ግቢ ውስጥ ነበር የነበረው። በርካታ ሰዎች ነበሩ፣ ወደ 11 12 የሚሆኑ ሰዎች ነበሩ እዛ ግቢ ውስጥ በዛን ጊዜ። እና የጌታቸው ለማምለጥ ይሞክራል።
ይዛቸው ትንሽ ካራቴ ምናምን ይችላል እና ጠባቂ አንድ ጠባቂ ውስጥ አለ ሌላ ጠባቂ ውጭ አለ ይዛቸው ውጭ ጠባቂ ይኖር አይኖር ይወቃ ይወቃ አላቅ እና ውጭ ውስጥ ያለው መጥቶ ጥሎት ሊያመልስል ውጭ ያለው ሰውዬ ይህን ነገር ያያል እሱ ይጮሃል ይተኩሳል ይመተዋል ያንን የማቀጣ የሞት ፍርድ ተፈርዶበት አልነበረም ከዛ በፊት አልተፈረደበትም ከዛ በኋላ አልተፈረደበትም ይሄን ነገር ደግሞ ማዕከላዊ ኮሚቴ ደረጃ በኋላ ላይ ሰባ ምናምን አመት ምርት አካባቢ አራተኛ ፕሌንም ይባል ጉዳይ ላይ እንደመገብ ነበር ያንዳንዱ የተደረገውን ነገር እዚህ ጊዜ እንዲሆናል የሚል እዛ ውስጥ በዛ ትግል ውስጥ የነበሩ ነበሩ የጌታቸው ውሳኔ ላይ ያልነበሩ ነበሩ እና የጌታቸውን ኬስ ለብቻው ተነጥሎ ታይቷል ስለዚህ ለማምለጥ ሲሞክር ነው በተወሰደ እርምጃ ህይወቱ ያለፈው ለማምለጥ ሲሞክር ተሰቡ ያ ነው ሆኖ እንግዲህ ከዛ በኋላ ህይወቱ ካለፈ በኋላ እንግዲህ በከፍተኛ አመራሩ አማካኝነት ነው የሚሉት እንግዲህ ሐሳብ ሰጪዎች ደብዛው እንዲጠፋ ተደረገ ፊቱ አሲድ እንዲቀጠል ማንነቱ እንዳይታወቅ ለማድረግ ተሞክሯል የሚሉ ነገሮች ተነስተዋል እሱ ላይ እንግዲህ ምን መሰለ ይሄንን እርምጃ ሊወስድ የሚችሉት የከተማ ስኳድ አለ እሱን ዝርዝሩ እንደማንኛችንም ሰምተናል ይሄን ነገር አንደኛ ሁለተኛ ነገር ይሄን ነገር የተናገረው መጀመሪያ ማለት ደርግ ነው የተናገረው ጌታቸው በዛ መልክ እንዲቀየር ተደርጎ ከሆነ ማታውኑ ቤቱን ወረሩት ወደ ደርግ አሳሻይል መጥቶ ነበር ቤቱ ለማታውኑ መጣ ማታውኑ እዛን ጊዜ ኦኬ ሌላ ከዚህ ጋር የተያዘ የቾኮስሎቫኪያና የኢስት ጀርመኒ ስፔሻል የስለላ እንትን የቴሌፎን መጥለፊያ ምናምን እንትኖች አስገብተው ነበርና በአዲስ አበባ የፖለቲካል ሊደርሺፑ የሚጠቀምባቸውን ስልኮች በሙሉ ጠልፈው ነበር ነገርማቸው እዛ ቤት ነበር እዛ ጊዜ ነገርማቸው ይከበባሉ ማለት ነው እነሱ ያመልጣሉ ለጊዜው ያመለጡ እና ያንን እንተኝ የገርማት የጌታቸውን ይወሰዱት ማታ ላይ ነው እነሱ ናቸው ይሄን ነገር ተናገሩት እንግዲህ የተወደዳችሁ የኢትዮ ሜዳ ቤተሰቦች ከአቶ ክፍሉ ታደሰ ጋር ያደረግነው ቆይታ አላበቃም። ክፍል 3 እና የመጨረሻውን ክፍል በቀጣይ ፕሮግራማችን የምናቀርብላችሁ ይሆናል። ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁንም ሐሳብ በኮሜንት ስፍራ እንድታሰፍሩ በአክብሮት እንጠይቃለን።